ሁለተኛ ጊዜ እዚህ በመገኘቴ በጣም ደስ ብሎኛል። ከእናንተ ጋር መሮጥ አልችልም፣ ነገር ግን በልቤ ከእናንተ ጋር ነኝ። ይሄ ሩጫ የሚካሄደው በሴቶች ወር ነው፣ ማርች ወር። ማርች ብቻ ሳይሆን ለእኛ የሴቶች ወር 365 ቀን ነው። ብዙ የምንሰራው ስራ ስላለ በርቱ፣ አሸንፉ። ለህልማችሁ ወሰን የለውም። አልሙ፣ ትልቅ አልሙ፣ ትደርሳላችሁ። ከዛ በኋላ ምን አደረግሽ? ውጭ የመወዳደር እድል አገኘሽ ወይንስ ለዚህ ነበር ትሬኒንግ ስትሰራ የነበረው? አይ ኢትዮጵያ ሻምፒዮና ተወዳድሬ ያለው ያለኝ ኢንግሎ ላይም ጥሩ ሰዓት ብጫለው። እንግዲህ ለእግዚአብሔር ግራፍካ ዘንድ ወደ እግዚአብሔር ተፈቀደ። ሩጫው ምን ይመስል ነበር? ሩጫው አሪፍ ነው፣ ቀላል የሚባል አይደለም። እዚህ የሴቶች 5 ኪሎ ሜትር ገብቼ የተወዳደርኩት ለመጀመሪያ ጊዜ ነው። ልሞክር ብዬ ነው የገባሁት። ሁለተኛ በመውጣቴ በጣም ደስ ብሎኛል። ሀያት ሪጀንሲ ሁልጊዜም የዚህ ፕሮግራም የክብር አጋር በመሆኑ ታላቅ ደስታ ይሰማዋል። ሀያት ሪጀንሲ ሆቴል ሁሉንም ሴት ሰራተኞቹን ከፍ በማድረግና በማበረታታት ይታወቃል። ሀያት መዝናናት ልክ እንደ ቤት ነው ይለናል ሀያት ሪጀንሲ። Thank you.
የ2014 የሳፋሪኮም ቅድሚያ ለሴቶች የ5 ኪሎ ሜትር ሩጫ ውድድር ለ19ኛ ጊዜ እንዲህ በደመቀ ሁኔታ ተደርጓል። 10000 የሚደርሱ ሴቶችን ያሳተፈው ይህ ውድድር እንግዲህ የኢትዮጵያ ሴቶች ስኬትን እናከብራለን የሚል መሪ ቃሉን ተንተርሶ ነው እንግዲህ ውድድሩ የተደረገው። ሴቶችን ያሳተፈው ውድድር ነበር። ከባለፉት 2 አመታት በጣም በቁጥር የጨመረ ምክንያቱም ኮቪድ ስለነበረ ቁጥር በጣም ቀንሰል ነበር። ዘንድሮ 10000 ተሳታፊ አድርገን ነበር። እንዳየሽ በጣም ደስ የሚል ፕሮግራም ነበር። የተለያዩ ደግሞ ካታጎሪ ያላቸው ውድድሮች ነበሩ። በተምሳሌት ሴት ወደ 30 የሚጠጉ ለሌሎቹ ሴቶች አርአያ የሚሆኑ ሴቶች ተወዳድረዋል። ከዛ ተጨማሪ በቁጥሩ ዘንድሮ ከሁሉም የበለጠ 9 የሚጠጉ አምባሳደሮች ሴት አምባሳደሮች ውድድሩ ላይ ነበሩ። ሌላ ደግሞ የሶፊ ማት የ4 ሳምንት ትሬኒንግ ፕሮግራም ነበረን ከውድድሩ በፊት። እሱ ላይ ተሳታፊ የነበሩ ሴቶች የተወዳደሩበት ውድድር ነበር። በአዲስ መልክ ደግሞ ዘንድሮ ያደረግነው የአካል ጉዳተኞች የሴት አካል ጉዳተኞች ውድድር ነበረን ቀደም ብሎ ጠዋት 2 ሰዓት ላይ። እሱንም አድርገናል። ዘንድሮ ወደ 20 የሚጠጉ ተሳታፊዎች ነበሩ እሱ ላይ። የተምሳሌ ሴቶች ሩጫ ውድድርን በማሸነፍ አሸናፊዎች እንደዚህ መጥተዋል። ከተምሳሌት ሯጮች መካከል የኛዎቹ ትጅና ጸገነት ይገኙበታል። ለመሆኑ ማን አሸነፈ? ባንዲሩ ብቻ ቀድም ያለው ያልኳት። ችግር የለውም እድል ሰጥቻታለሁ። ለአሁኑ ትሬኒንግ አደረጋችሁ ወይስ እንዲሁ ዝም ብላችሁ ዛሬ መታችሁ ሮጣችሁ? እውነት ለመናገር ትሬኒንግ አላደረግንም፣ ግን ብዙ ሴቶች ትሬኒንግ እንዲያደርጉ ብዙ ስንቀሳቀስ ነበረ። እኛ አላደረግንም አድርገና ራስ ስለምሰራ በሱ ይካካሳል ብዬ አላርፍም ቁጭ አይልም። አንድ ልጅ አለች ከላይ ከታች ስል ስለምን ሩጫ ማለት ነው። ደስም የሚለውም የሚያነቃቃውም እሱ ነው። በተለያየ ጊዜ ሞዴል ወይም ደግሞ አይከን ምን ብለው እየጋበዙ አምጥተውናል። ሮጠናል፣ አበረታተናል፣ በሌሎች ሴቶችም ተበረታተናል። ዋናው ነገር የአካል ብቃት እንቅስቃሴ መቻል፣ መልፋት፣ መታተር ለውጥ ይዞ ይመጣል። ለሴቶች ለሴቶች ብቻ ሳይሆን እንደ ሀገር እንደ ቤተሰብ የሚለውን ለውጥ የምታይበት ስለሆነ ቻሌንጆችም አሉ። በ37 ደቂቃ መጨረስ ሚል እና በየቀኑ ከ10 እስከ 25 ደቂቃ ኤክሰርሳይዝ ብታረግ ሴት ልጅ አካላዊ ጤናዋን የአእምሮዊ ጤናዋን መጠበቅ ትችላለች ሚል አላማም ስላለው ከበስተጀርባ እሱን የኑሮ ዘዬ አንዱ አካል የማድረግ ሩጫ ውስጥ እንገባለን ማለት ነው። በእርግጠኛነት ምንም ተረጠረ የለውም። ፕሮፌሰር አለም ፀሐይ አንዷ ናት። በጣም አደንቃት ሴት ነች። አምለሰት ሙጬ በጣም አደንቃታለሁ። በጣም ጥረት የምታደርግ ናት። ሁሉም በሙዚቃው ከሁሉም ዘርፍ የተወጣጡ ናቸው እና ብዙ ሴቶችን አግኝቻለሁ። ደስ ብሎኛል። የዚህ ሁሉ ሴቶች አበረታች አነቃቂ መሆን በራሱ መታደል ነው። ለኔ ይሄ በጣም ትልቅ ክብር ነው። ከኢትዮጵያውያን ሴቶች ጋር ቆሜ አብሬ የነሱን ደስታ ማየት የነሱን ውድድር ማየት በጣም ለኔ በጣም ትልቅ ክብር ነው። እንደ ሴት አዘጋጅ በደስ የሚል ነገር አለው። ከሴቶች ጋር አብረሽ መሆን እንደ ሀገር ደግሞ ያለንን የሴቶችን ያለውን ቫልዩ ማሳየት ከተለያየ እዚህ ጋር የሚመጡት ሴቶች አይተሻቸው ከሆነ የእድሜ ክልላቸው በጣም ከህፃናት እስከ ትልልቅ ሴቶች አሉና የእያንዳንዱን ቤት ሪፕሬዘንት የሚያደርጉ ወክለው የሚመጡ የሙሉ ኢትዮጵያ ሴቶች ወክለው የሚመጡ ናቸውና እሱን ማየት በራሱ ደስ የሚል ስሜት አለው፣ የሚያኮራ ስሜት አለው። ደስ ብሎናል። I'm so in love, like I'm on my mind.
አሪፍ ነው ያው እንደምታዩት እዚህ እናት ባንክ የፈጠረው ባይባል ስለዚህ በሱ ነው መሰረት አድርገን እኛም ፈታ ያልነው ለሶስተኛ ጊዜ ስሮጥ ነው በጣም ደስ የሚል ነው ከልጆቼ ተለያይተን ነው እንጂ ከልጆቼ ጋር አብረን የተሳተፍኩትኝ ደስ ብሎኛል እድሜ አይገድብም ሁሉም መሮጥ ይችላል ህፃናይ ላቀል ትልቀን ሁሉም መሮጥ ይችላል እዚህ ሁሉም ሴቶች ቢሮጡ ደስ ይለኛል ደስ ይላል ደስ ምኑ ደስ ይላል ውሃ መረጫጨት ይሄ የመጀመሪያ ጊዜ ነው በጣም ደስ የሚል ነገር ነው አዲስ ኤክስፒሪየንስ ነኝ ግን በጣም ደስ ይላል ከዘፈን ስለበት ሲዘፍኑ ሲጮሁ ምናምን ደስ የሚል ነገር ነው በጣም ደስ የሚል ነገር ነው በኢንተርኔት ፈልጌ ነው ያገኘሁት አጠቃላይ ሁኔታው ምን ይመስላል በጣም ደስ ይላል ደስ የሚል ጊዜ ነው ለመጀመሪያ ጊዜ መስማት ሳናቸው አይችሉም ማለት ሳይሆን እንደሚችሉ የሚያሳዩበት የሚያኮራ ነገር ነው መስማት ሳናቸው ብዙ ኢንፎርሜሽኑ ባይደርሳቸውም በመሃል ይኖራሉ ብዬ አስባለሁ ሩጫው በጣም ደስ ይላል ያበረታታል ኃይል ይሆናል ጉልበት ይሆናል ብዙ ጊዜ ሴቶች አይችሉም ማለት ተብሎ የተደበቁበት ዘመን ነበር ዛሬ እንዲህ በአደባባይ ድምጻችንን ማሰማት መቻል ለኛ ትልቅ ነገር ነው ብዬ አምናለሁ ሴቶች ሲባል እኛ ብቻ ሳይሆን አካል ጉዳተኞችንም ያካተተ ነው መስማት የተሳናቸውንም ያካተተ ነው ስለዚህ በእናንተ በኩል ይድረሳችሁ በሚቀጥለው መጣችሁ ሩጡ በጣም ነው ደስ የሚለው እኛ ከጠበቅነው በላይ ነው ደስ ይላል ጋራ ይስማሙትሉ በጣም ደስ ይላል አሪፍ ነበር ደስ ይላል እንደዚህ በመዘጋጀቱ በጣም እናመሰግናለን እና የሴቶችን ሞራል እናነሳሳበት ጥሩ ድል እኛ ሴቶች እንግዲህ ያው ዲሲፕሊን ነን ይሄ ውድድር ከተጀመረ ጀምሮ ሁሉ ጊዜም በእንዲህ አይነት ዲሲፕሊን ነው ውድድራችን የሚያልቀው በአማረ ሁኔታ ነው እየተደረገ ያለው ስለዚህ ውድድሩ እንግዲህ ከአመት አመት እየጨመረና ሁሉንም ነገር እያሻሻለ መጥቷል ለወደፊትም እንግዲህ ከዚህ የበለጠ ተወዳዳሪዎችን ይዘን እንቀርባለን ብለን እናስባለን ይሄ ውድድር ከተጀመረ ጀምሮ ብዙ አትሌቶችን ያፈራ ነው በጣም ትልቅ አስተዋጽኦ የፈጠረልን ውድድር ነው ብዙ አትሌቶች በዚህ ውድድር ያሸነፉ እስከ ኦሎምፒክ ወርቅ ሜዳሊያ ያመጡ አሉ አሁን በዚህ ውድድር ላይ ደግሞ ለነገ ኢትዮጵያ በጣም ትልቅ ተስፋ የሚጣልባቸውን አትሌቶች ነው ከአንድ እስከ 3 የወጡትን ያየ ነው ስፖርት ሁሉንም ሰው እኩል የሚያደርግ ነገር ነው ማን ከየት እንደመጣ ማን ምን ባክግራውንድ እንዳለው የትምህርት ዝግጅቱ ምን ይሁን የስራ ባህሪው ምን ይሁን የማይታወቅበት ሁሉም አንድ አይነት ቲሸርት ለብሶ ሁላችንም አንድ ቦታ ላይ ስንወጣ ምን ያህል ዩኒቲ እንደሚኖረው ምን ያህል ጥንካሬ እንደሚኖረው ለሴቶችም ምን ያህል የመግለጽ ድምጹ ይሰማሻል ምን ያህል የመግለጽ ፍላጎት የመግለጽ አቅም እንዳላቸው ያሳያል በጣም ያስደስተው ሩጫው መሃል ላይ ትልልቅ ሴቶች ነበሩ ማለት በእድሜ ትልልቅ የሆኑ 50 60 የሚሆናቸው ሴቶች ኤክሰርሳይዝ እያደረጉ ይሮጡ ነበርና በጣም ያ ራሱ በጣም ኢንካሬጅ የሚያደርግ ነው ሳፋሪኮም ማህበረሰብ ማከል መግባትና ሰው ምን ፊሊንግ አለው ምን ስሜት አለው ሳፋሪኮም ምን ታውቁታላችሁ ወይ ምን ይሰራል የሚለው ነገርም እየጠየቅን ለሰዎችም ያወራን የመጣነው ብዙ ጥያቄዎችም ደርሰውናል መቼ ነው ስራ የምትጀምሩት መቼ ነው እናያችሁ የሚሉትንም ያንንም እየመለስን በተቻለን ከማህበረሰቡ ጋር እኛም የማህበረሰቡ አካል መሆናችን ያሳየን መተናል Jump it again.